ሰላም የኢትዮጵያ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሁላችሁም በእያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። እንግዲህ በዚህኛው ቪዲዮ ይዤላችሁ የመጣሁት ምንድነው ሁለተኛውን ሞዴል ሲሞከር ያሉ ቪዲዮዎችን በተከታታይ ማሳያችሁ ማለት ነው። እሺ፣ በመጀመሪያ እስኪ ከአሁን በኋላ መሰራቸውን ፕሮጀክቶች የሚሞክርበትን ቦታ ላሳያችሁ። በጣም አሪፍ ቦታ አግኝቻለሁ። እስኪ እሱን ላሳያችሁ። እንደምታዩት በጣም የተንጣለለ ሜዳ ነው። ምንም አይነት ዲስትራክሽን የለውም። ዛፎች ምናምን ብዙ የለም በአካባቢው እና ለዛም ይመስለኛል አካባቢው ላይ በጣም ኃይለኛ ንፋስ አለ። አንድ ቻሌንጂንግ የሆነው ነገር ምንድን ነው? አካባቢው ላይ በጣም ንፋስ ስላለ እኔ ደግሞ የምሰራቸው ሞዴሎች በጣም ላይት ዌት ስለሆኑ እሱ አስቸግሮኛል። ግን በቻልኩት መጠን ፓወርፉል የሆኑ ነገሮችን ለመጠቀም ሞክራለሁ። ከዛ በመቀጠል እንግዲህ እስኪ አሁን የመጀመሪያው ሙከራ ላሳያችሁ። የመጀመሪያ ጊዜ የተደረገው ሙከራ ቦታውን እንዳገኘሁት የመጀመሪያ ጊዜ እጅ ያደረግኩት ሙከራ ነው። እንደነገርኳችሁ ቦታው ላይ በጣም ንፋስ አለ። ያን ኮንሲደር አድርጉ ማለት ነው። ቪዲዮ ስታዩት እንደምታዩት የተወሰኑ ሰዎች ነበሩ በአካባቢው። እንዳያችሁት አሁን ቴክኦፍ አድርጓል። የነበረው ቴክኦፍ በጣም ስሙዝ የሆነ ቴክኦፍ ነው የነበረው። እስከሆነ ታይም ላይ የበረረበት ታይም ኢንተርቫልም በጣም ደስ የሚል ነበረ። ስሙዝ የሆነ ፍላይት ነበረው። ግን መጨረሻ ላይ እንዳያችሁት ወድቋል ማለት ነው። እንደዚህ ነው እንግዲህ የሆነው። ከወደቀ በኋላ የተፈጠረው ነገር ይሄ ነው። እንደምታዩት የቀኝ በኩል ያለው ክንፉ ተሰብሯል ማለት ነው። እንግዲህ በቀጣይ ሙከራ ማድረግ ካስፈለገ የመጀመሪያ ክንፉን መጠገን ይኖርብኛል ማለት ነው። ደስ የሚለው ነገር በዚህኛው ፕሮፒለር አልተሰበረም። እንደምታዩት ፕሮፒለሩ ደህና ነው፣ ግን የቀኝ በኩል ያለው ክንፉ ሙሉ ለሙሉ ተሰብሯል። እሺ፣ አሁን ደግሞ ወደ ሁለተኛው ሙከራ ነው የምወስዳችሁ። እንዳያችሁት የተሰበረው ክንፍ ከተጠገነ በኋላ የተደረገ ሙከራ ነው ማለት ነው። እኛ ጋር እንዳያችሁት ቴክኦፉ በጣም ስሙዝ ነው። በነገራችን ላይ ቴክኦፍ የሚያደርጉበት ሁኔታ በጣም ስሙዝ ነው። እስካሁን የሰራኋቸው ፕሌኖች የመጀመሪያውን ችኛዋን ፕሌንም ታስታውሱ ከሆነ ቴክኦፍ ስታደርግ የነበረው ነገር በጣም ስሙዝ ነው የነበረው። ላላያችሁት አለላችሁ ቪዲዮ ቻናሉ ላይ ገብታችሁ ቼክ ማድረግ ትችላላችሁ። እንደምታዩት በቃ ሲነሱ ያለው ነገር በጣም ደስ ይላል። ግን ቻሌንጁ የሚጀምረው ከየት ነው? አየር ላይ ከሆኑ በኋላ ነው። ያ ደግሞ የራሱ የሆነ ሪዝን አለው። እስኪ እናንተ የሚመስላችሁን ሪዝን ኮሜንት ላይ ጻፉልኝ። እኔ መጨረሻ ላይ መልሱን እነግራችኋለሁ ማለት ነው። እኔ የማስበውን ሪዝኑ ነው ብዬ የማስበው ነገር መጨረሻ ላይ እነግራችኋለሁ። እስከዛ እናንተ ሀሳባችሁን ኮሜንት ላይ ጽፉልኝ ያላችሁ ማለት ነው። ከመጀመሪያው ሙከራ በኋላ ወይም ከተጠገነች በኋላ የተወሰኑ ተደጋጋሚ ሙከራዎችን አድርጌያለሁ። እንግዲህ እነሱን በተከታታይ የማሳያችሁ ይሆናል ማለት ነው። እዚህ ጋር እንደምታዩት ድሪፍት አድርጌያለሁ። የነበረው ንፋስ ልነግራችሁ ከምችለው በላይ ነው። በቃ ለላይት ዌት ለሆኑ አርሲ ፕሮጀክቶች የማይሆን ንፋስ ነው የነበረው። ግን ወይዘሩን እየጠበቅን ንፋስ ረጋ ሲል ምናምን ነው ለመሞከር እያሰብን የነበረው እና ከተነሳ በኋላ ንፋስ እንደገና ስለሚመጣ ምናምን መልሶ እንደገና ይጥላታል ምናምን ነገር ብቻ ሰምሃው እነዚህን ቪዲዮዎች ሪካርድ ለማድረግ ችያለሁ ማለት ነው። ስለዚህ እኔ ምክንያት ነው ብዬ የማስበውን ነገር ልንገራችሁ። ያለኝ ሞተር በጣም ፓወርፉል ስላልሆነ ማለት ነው። እና ደግሞ ያ ፓወርፉል ያልሆነ ሞተር ደግሞ አርሲ ፕሌን ላይ ለመጠቀም መጀመሪያ ቦዲውን ስትሰሩት
በጣም ላይት ዌት አድርጋችሁ መስራት አለባችሁ ማለት ነው። እና ያን ኮንሲደር አድርጌ እየሰራው ስለነበር የሞተሩን ጉልበት ያመጣጠነ ዌት እንዲኖረው አድርጌ ነው ፕሮጀክቶችን የምሰራቸው። እና ያ ደግሞ ፕሮጀክቶቹን በጣም ቀላል እንዲሆኑ ያደርጋቸዋል፣ ለንፋስ ያጋልጣቸዋል ማለት ነው። እና ንፋስ በሚመታቸው ጊዜ ወይንም ለንፋስ በሚጋለጡበት ጊዜ በቀላሉ ነው ኮንትሮል ለማድረግ የሚያስቸግሩት፣ እና በጣም ነው ንፋሱ የሚያወዛውዛቸው ምናምን። እና ያ ነው አንደኛው ዋናው ሪዝን ያ ነው፣ የፓወርፉል የሆነ ሞተር ስለሌለ ነው እጅ ላይ። እና እንግዲህ እስኪ በቀጣይ አሁን ልሰራ ያሰብኩት ሞዴል አለ። በዋናነት የሚሆነው ምንድነው፣ ሞዴሉ ባለ ሁለት ሞተር ነው የሚሆነው ማለት ነው። ሁለት ሞተር ያለው ሞዴል ነው የምሰራው። አሁን ይሄኛው ሞዴል ነው ይሄኛው ሞዴል ነው ብያል ነገራችሁ፣ ግን ምን አደርጋለሁ መሰላችሁ፣ ዲስክሪፕሽን ላይ የቴሌግራም ሊንክ አስቀምጥላችኋለሁ። ስለዚህ ዲስክሪፕሽን ላይ ያለው ቴሌግራም ሊንክ ላይ ግቡና ፎቶና በቀጣይ የምሰራላችሁ የምትፈልጉትን ባለ ሁለት ኢንጂን ፎቶና ስማችሁን አታች አድርጋችሁ ላኩልኝ። እንደነገርኳችሁ ካለኝ ሪሶርስ አንጻር እጅ ላይ ካለው ማቴሪያል አንጻር መርጬ የምሰራ ይሆናል ማለት ነው። ስለዚህ ለዛሬ በዚህ ይበቃናል። ሼር ማድረግ እንዳይረሳ ቻናላችንን። እስካሁን ላይክ ካላደረጋችሁ ላይክ አድርጉ። ሰብስክራይብ ያላደረገ ካለም እስካሁን ሰብስክራይብ ማድረግ የግድ ነው። ምንም ነገር ሊያመልጣችሁ አይገባም። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ። ቻው።